ጀምሮ አገልግሎት መስጠት መጀመራቸውን የትራንስፖርት ሚኒስቴር አስታወቀ። ሚኒስቴር መስሪያ ቤቱ የሀገር አቋራጭ አነስተኛና መለስተኛ ትራንስፖርት አገልግሎት ሰጪ ተሽከርካሪዎቻቸውን በማጽዳት ንጽህናውን የጠበቀ አገልግሎት መስጠት እንደሚጠበቅባቸውም አሳስቧል። የኢትዮጵያ ንግድ ባንክ የኮሮና ቫይረስ ወረርሽኝ ምክንያት በማድረግ ለጋራ መኖሪያ ቤት ደንበኞች የሶስት ወራት የብድር መክፈያ ፎይታ ጊዜ መስጠቱን አስታወቀ። በዚህም ባንኩ ከደንበኞቹ መሰብሰብ የሚችለውን ከግማሽ ቢሊዮን ብር በላይ ብድር ወደ ቀጣዩ ማስተላለፉ ነው የተገለጸው። የባንኩ ፕሬዝዳንት አቶ አቤ ሳኖ በሰጡት መግለጫ ባንኩ መንግስት ነዋሪዎችን የቤት ችግር ለመፍታት ያወጣውን ፖሊሲ መሰረት በማድረግ ላለፉት አመታት ከ74 ቢሊዮን ብር በላይ በአዲስ አበባ ከተማና በክልል ከተሞች ለፕሮግራም ማስፈጸሚያ ብድር መስጠቱን ገልጿል። በተጨማሪም ነዋሪዎቹ ከባንኮች ጋር በመቆጠብ የቤት ድለኛ በሚሆኑበት ጊዜ የሚሰጠውን በረጅም ጊዜ የሚከፈል ውል ከ107000 በላይ ለሆኑ ደንበኞች ከ15 ቢሊዮን ብር በላይ ብድር ማቅረቡንም ተናግሯል። የኮሮና ቫይረስ ወረርሽኝ በእስራኤል በቢዝነስ ዘርፉ ላይ 12 ቢሊዮን ዶላር ኪሳራ ማድረሱ ተነገረ። እስራኤል የንግድ ምክር ቤት ባወጣው ሪፖርት መሰረት በሀገሪቱ ቫይረሱ ከተከሰተ ጊዜ ጀምሮ ከፍተኛ ኪሳራ አድርሷል ብሏል። በተለይም የቱሪዝም፣ የሆስፒታል ኢንዱስትሪና ምግብ ነክ ባልሆኑ ሸቀጦች ላይ ጉዳት መድረሱ ነው የተገለጸው። ችግሩ ባስከተለው ጫና በሰራተኞች ላይ የገቢ መቀዛቀዝ አሳይቷል ሲል ሺንዋ ዘግቧል። ሳውዲ መራሹ አየር ጥቃት በየመን ዋና ከተማ ሰና መኖሪያ ቤቶች አካባቢ ጥቃት ሰነዘረም። በሁለት የተመረጡ አካባቢዎች 6 የሚሆኑ የአየር ጥቃቶች ተፈጽመዋል። ጥቃቶቹ የሁቲ አማጽያን ወታደራዊ ይዞታዎች ላይ የተፈጸሙ ናቸው ተብሏል። ሚያዝያ 9 ቀን በፈረንጆቹ አቆጣጠር ሳውዲ መራሹ ጦርና የሁቲ አማጺ ለሁለት ሳምንት የሚቆይ የተናጠል ስምምነት ማድረጋቸው ይታወሳል። በደቡብ ኮሪያ በተካሄደው ምርጫ ሀገሪቱን እየመራ ያለው የፕሬዝዳንት ሙንጃይን ፓርቲ በከፍተኛ ድምጽ ማሸነፉ ተነገረ። ገዢው ፓርቲ 300 ወንበር ካለው የፓርላማ መቀመጫ 180 የሚሆነውን ማግኘቱ ተገልጿል። ከ1982 ወዲህ ትልቅ ድምጽ የተመዘገበበት ምርጫ ነው ተብሏል። ከኤፍኤም አዲስ 97.1 የሀገር ውስጥ እና የውጭ ዋና ዜናዎቻችን እነኚሁ ነበሩ። አዲስ መርካቶ ተነቀራችን አልፋለን። ይሄን መረጃ ወደ እናንተ እንድናደርስ ብራንድ ባንክ ስፖንሰር ሆኗል። መልእክቱን ሰምተን እንመለስ። ቁጠባን ባህላዊ አድርገው የስኬት ጉዞን ሲጀምሩ እኛ ደግሞ ለቁጠባው እሴት ጨምረን አብረኖትን ተጋለን። ለላቀ ቁጠባው የላቀ ወለድ ይገባውታል። የብርሃን ባንክ የላቀ ቁጠባ ሂሳብ ወይም ፕሪሚየም ሴቪንግ አገልግሎት ደንበኞች ቁጠባቸው እየጨመረ ሲሄድ ባንኩ ተቀም ያለ ወለድ የሚከፍልበት ልዩ የቁጠባ ሂሳብ አይነት ነው። የላቀ ቁጠባ ሂሳብ አገልግሎት ደንበኛ ከሆኑ ሂሳቡን በቼክ ወይም በሂሳብ ደብተር በኤቲኤም ካርድ ወይም በሞባይል ባንኪንግ አገልግሎት ማንቀሳቀስ ይችላሉ። ዛሬውኑ ወደ አቅራቢያው ወደሚገኝ የብርሃን ባንክ ቅርንጫፍ በመሄድ የላቀ ቁጠባ ሂሳብ ከፍተው ብዙ ይቆጥቡ፣ ተቀም ያለ ወለድ ያገኙ። ብርሃን ባንክ እንደ ስማችን ብርሃን ነው ስራችን። በባል ሰሙን የሸማቾች የመግዛት ፍላጎት መጨመሩ አይቀርም። በተለይ ለባሉ ማጀብ የሚሆኑ ምግብ ነክና ሌሎች ቁሶች ገበያዎችን ይቆጣጠራሉ። የኮሮና ቫይረስ ባሉን ቢያደበዘውም ለራስም ሆነ ለሌላው ጥንቃቄ በማድረግን ለሸመታ ሰዎች ሊወጡ ይችላሉ። ሱፐርማርኬቶች የደንበኞችን ጥንቃቄ ተጠብቀው ለማስተናገድ ምን ያህል ተዘጋጅተው ይሆን? ወንስ ለየኔ ተጨማሪ አላት። አይ መርካቶ፣ አገሪ ከየጎራው ወጥቶ አንቺን ብሎ ነቅሎ መጥቶ ለመሸመት ወደ ገበያ የሚወጣው የሸማች ቁጥር በርከት ያለ ነው። የፋሲካ በዓልን አስመልክቶ በአዲስ አበባ ሱፐርማርኬቶች ዝግጅት ምን ይመስላል የሚለውንም ተዘዋውረን ቃኝተናል። የኮሮና ቫይረስን ከመከላከል አንጻር ለሰራተኞቻቸውና ለደንበኞቻቸው ሁሉንም አይነት የንጽህና መጠበቂያ እያቀረቡ እንደሚገኙም ኃላፊዎቹ ገልጸዋል። ከነጽና ሀገር ያው እንደምታዩ በርሌ ስትገቢ የእጅ መታጠቢያ አለ። ሰራተኞቻችንም እንደምታያቸው ፌስ ማስክና አልፎ አልፎም የተቀመጡ አልኮሎች አሉ ከስራ በኋላ የሚጠቀሙት ማለት ነው። በእኛ በኩል በቂ ዝግጅት አድርገን ደንበኞቻችንን እየጠበቅን ነው፣ ተዘጋጅተን ያለ ነው። ባዛኛውን ባል ዋዜማ ነው በጣም የሚጨናነቅ ማለት ነው። እሱ መቅረት አለበት እያስባለው ቀድመው አሁን እውድ ከሆነ ባሉ ከዛሬ ጀምሮ ነገ ከነገ ወዲያ ያለ እንዳይጨናነቅ ቀድሞ የመዘጋጀት
ሾፕ የማረግ ልምድ ቢኖራቸው ከስተመሮችን ደስ ይለናል ለኛ ማለት ነው። የፋሲካ በዓልን አስመልክቶ ሱፐርማርኬቶቹ ዝግጅታቸውን ጨርሰው ደንበኞቻቸውን እየተጣባበቁ እንደሚገኙም ገልጿል። ስጋ፣ ዶሮ፣ እንቁላል እንደዚህ ከባሉ ጋር ወተት የተለያዩ እርጎዎች ምናምን እነሱ በሚገባው ሆናሉ እየገቡም ነው። እንደገና ለባል ደግሞ ያዘጋጀናቸው ስላሉ እሱ ምንም ስካውን ድረስ ጥረት የለብንም። በተለይ ስጋሁን የተሟላ ነው ማለት ነው። ሌላው ግን የዋጋ በተመለከተ ስካውን ድረስ ማለት ነው በተለይ ኮሮና ከተከሰተ ጀምሮ አንዳንድ አቅራቢዎች የተወሰነ ዋጋ ጭማሪ ቢያደርጉም እንኳን እኛ ግን ከነበረው ማርጂናችን ላይ የተወሰነ ቃ ላይ መቀነስ እንጂ መጨመር ስካውን አይታይም ማለት ነው። እዚህ ነገር ለባል ዝግጅት ነው። ብዙ ነገሮች አሉ። ከዚህ ቀደም ስናዘጋጀው የነበሩት የአበሻ ዶሮ፣ የፈረንጅ ዶሮ አሉ። በጎች በትዛዝ፣ ድፎ ዳቦ በትዛዝ እናዘጋጃለን። ሁሉንም ነገር አዘጋጅተን ከስተመሮቻችንን እየጠበቅን ያለ ነው። በዋጋም ቢሆን ለምሳሌ ትልቁን የአበሻ ዶሮ 203 ብር እና ትንሿን የአበሻ ዶሮ 162 ብር አድርገናል። ሌላው ደግሞ አሁን ካለው ነባራዊ ሁኔታ ሁሉም በየቤቱ እንዲቀመጥ በሚለው ህግ መሰረት ዚሙል የተባለ ኦንላይን ሾፒንግ አለን እኛ የምንጠቀመው። በዛ መሰረት ደንበኞቻችን በዛ ኦንላይን ዚሙል አፕሊኬሽን ዳውንሎድ በማድረግ በዛ ኦንላይን መሰረት ኦርደር ወይም ትዕዛዝ ማድረግ ይችላሉ። ሸማቹ ህብረተሰብ ወደ መገበያ ቦታ ሲመጣ ርቀትን በመጠበቅ ራሱን ከኮሮና ቫይረስ ወረርሽኝ መከላከል ይገባልም ሲሉ መልእክታቸውን አስተላልፈዋል። አይ መርካቶ አገሪ ከየጎራው ወጥቶ አንቺን ብሎ ነቅሎ መጥቶ ቀደም ሲል እንግዲህ ባለረባችን ወይን ሸተደጀኒ ሱፐርማርኬቶች የደንበኞችን ጥንቃቄ ጠብቀው ለማስተናገድ ምን ያህል ተዘጋጅተዋል ሲል ስፍራው ሄዳ ቃኝታ መረጃውን አድርሳን ነበር። እኔ ደግሞ ሱፐርማርኬት ኖሯቸው ደንበኞቻቸው ሲመጡ ጥንቃቄ ብቻ ሳይሆን ሳኒታይዘርና አልኮል የሚሰጡ እንዳሉ ሰምተናል። ወይነክ ሱፐርማርኬት አንዱ ነው። ወደዛ ደው ይያለው ተናስተለን እንደምናመሽው። እግዚአብሔር ይመስገን። ማል በልስ ሙተንስኪ እኔ ወይን ሸጨጌ ይባላለሁ። እንግዲህ በሱፐርማርኬት ደንበኞች ሲመጡ የተለያዩ ጥንቃቄ ማድረግ ስራዎች ይሰራል። የእርሶ ሱፐርማርኬት ደግሞ ለደንበኞች ጥንጽና መጠበቂያ ነገር ይሰጣል ጭራሽ ተብሏል። እና ምንድነው እስኪ ምንድነው የምትሰጡት? ምንድነው ይሄ በጎ ተግባር? ከግብይቱ ባዘለለ ሰዎች ንጽህናቸው እንዲጠብቁ ማድረግ ከምን የመነጨ ነው? አይ እኛ ያው እንግዲህ በዓለም ላይ በተከሰተው ያው የኮሮና በሽታ ምክንያት ብዙ ሰው አልኮል እና ሳኒታይዘር ለመጠቀም ይጠይቃል እና ገበያ ላይ ስለሌለ የለም እንላቸው። ያንን ምክንያት በማድረግ ተነጋግረን ያን አልኮል የምናገኝበትን መንገድ ፈለግንና ያው ለከስተመሮቻችን በመቶ ኢሜል እቃ እያደረግን ፍሪ ጊፍት እንሰጣለን። በነፃ ነው የምትሰጡት? አዎ በነፃ ነው የምንሰጠው። ለአካባቢው መቶ ለሚገበያየ ሰው እቃ ገዝቶ ለሚወጣ ለማንኛውም ሰው ፍሪ ጊፍት አዘጋጅተን ያንን እንሰጣለን። እንደው እስኪ ሱፐርማርኬቶች እንደዚህ አይነት ነገር ሲመጣ ዋጋ ይጨምራሉ? እንዴት ነው በእናንተ ጋር እንደዚህ ነገር የማድረግ ነገር ነበር ወይስ ደንበኞቻችሁ በተገቢው መንገድ አገልግሎት እንዲያገኙ ከዚህም ቫይረስ ራሳቸውን ጠብቆ ጥግግትን አራርቆ አገልግሎት ከመስጠት አንጻር ምንድነው የነበረው እናንተ ጋር? አይ እኛ ጋር የዋጋ ጭማሪ አይነት ነገር ምንም ነገር የለም። ሁሉ ነገራችን በፊት በሚንሸጥበት ዋጋ ነው የምንሸጠው። እንደዚህ አይነት ነገር አላደረግንም። ደሞ በአሁን ሰዓት ይሁን ከመሰረት መሸጥበት እንጂ ዋጋ ጨምረን መሸጥበት ጊዜ አይደለም። ያው ተነቀቀችንን ተጠንቅቀን ርቀታችንን ጠብቀን ከስተመሮቻችንን በስነ ስርዓት እናስተናግዳለን። ስለዚህ እናንተ ጋር የመጡ ደንበኞች አልኮል መግዛት ሳይሆን አልኮል በስጠታው ይበረከትላቸዋል ማለት ነው? አዎ አዎ አልኮል እኛ ሸጠና እናቀም አልሸጥንም። አሁንም ወደፊትም ቀረቤታውንም እናገኝ ከሆነ እስከመጨረሻው ይሄንን እናደርጋለን። እንደው ለሌሎች ሲሄ በጎ ተግባር ነው። ከጎን ከንግድ ጎን ለጎን ሰዎች የሌላቸው ወይም ኖሯቸው ያላገኙትን እንዲያገኙ ከማድረግ አንጻር ተቋማት፣ ግለሰቦች፣ ባለሀብቶች እንዲያደርጋሉና ይሄን እንዴት ይገልጹታል? ሌሎችስ እንዲያደርጉት ምን አስተያየት ይሰጣሉ? አዎ በጣም ጥሩ ነገር ነው። ያው ሁላችንም እንግዲህ እየተረዳዳን ነው። ስንኖር ነው የሚኖረው ሁሉም ነገር። ስለዚህ ማድረጋቸው ጥሩ ነው። ያው ማያደርጉም ካሉ ያደርጉ ጥሩ ነው። አንዳንድ ነገር ወገኖቻችንን ብንረዳ ባለን አቅም
የኮሮና ቫይረስ ያለም ሀገራትን ማስጨነቅ ከጀመረ ወራት ተቆጥሯል። በቫይረሱ በርካቶች በየቀኑ ሲያዙ ህይወታቸውን የሚያጡ ያለም ህዝቦችም ቁጥራቸው ቀላል የሚባል አይደለም። በአንጻሩ በቫይረሱ ተይዘው ተገቢው የህክምና ክትትል ተደርጎላቸው ያገገሙትም በርካቶች ናቸው። በኢትዮጵያም ቫይረሱ ከተገኘባቸው ሰዎች ውስጥ እስካሁን 15 የሚሆኑት ማገገማቸውን መረጃዎች አመለክታሉ። በቫይረሱ ተይዘው ህክምና ተደርጎላቸው አገግመው ወደ ቤተሰባቸው የተቀላቀሉ ሉትን አንድ ግለሰብ ኤፍኤም አዲስ 97.1 አነጋግሯቸዋል። ከቫይረሱ ያገገሙት ግለሰብ ህክምና ለማግኘት ያደረጉትን ጥረት እንደሚከተለው አስረድተውናል። ኮሮና ምልክት ያየሁት መጋቢት 8 ማታ ወደ 1 ሰዓት አካባቢ ስራ ላይ ያለው ግን የሚል ሳል መጣብኝ። እንዴ ምንድነው ሱን የሚያስለኝ ያልተለመደ ነገር አልኩኝና ከሰራተኞቼ ባለቤቴ ማጠገብ የነበረ ይዞር አልኩኝ። ከዛ አልቶኛል እና በማግስቱ ደግሞ ጉሮሬን መብላት ማሳከክ ሆነ። ይሄ ነገር ምንድነው ኬት ኮሮና እንደሆነ ያልኩ ስቀል ትንሽ ሳይነስ ነበረችኝ። ደግሞ ከዛ ከሳይነሱ ጋር ተመሳሰለብኝ ሳሉም ጉሮሮ መብላቱም አሳከኩም። ሁለት ቀን አየሁት። ሶስት ቀን ሲሞላው በጣም ተጠራጠርኩት። ሙቀቴን ስለካው ግን 36 ነው። ግን ሰውነት መቆረጣጠም ጀመረኝ፣ ራስ ምታት ጀመረኝ። አሁን በጣም ተጠራጠርኩ። ራሴን በመጠራጠር ትንሽ ከስራም ወደ ኋላ ገለል አልኩኝና ከዛ በአራተኛው ቀን ይሁን በአምስተኛው ቀን ትንሽ ሲበረታብኝ 8:35 ላይ ደግሜ በደወል ስልኩ አልነሳለኝ። ኢትዮጵያ የጤና ኢንስቲትዩት ለነሱ
ነገርኳቸው እንዴ ያመኛል ደረቅታል አለብኝ ራስ ወታት አለኝ ሰውነቴን ይቆረጣጥመኛል ጡንቻዎቼ በጣም ዝለዋል አንድ ሊትር ውሃ እንኳን እስከማንሳት ድረስ ያቃተኝ ነው ይሄ ነገርኳቸው ከኮሮና ቫይረስ አገግመው ወደ ቤተሰባቸው የተቀላቀሉት ግለሰብ ህክምና ለማግኘት ውጣ ወረዶችን ማየታቸውንም አልሸሸጉም ግለሰቡ የኮሮና ቫይረስ ምልክት እንዳለባቸው ሲጠረጥሩ ራሳቸውን አግልለው የህክምና ውጤታቸውን ማወቅ መቻላቸውን ገልጸዋል በዚህም በርካታ የህብረተሰብ ክፍሎችን ከቫይረሱ መታደጋቸውን ይናገራሉ በሰባተኛው ቀን ለሊቱንም ትላሳደረን በቃ በጣም ያመመኝ ቁርጥማቱ ትኩሳቱ ዋላ ተፈነስ ለቀቀ 38 ሰው ሐኪም ጋር ግንባሬ ላይ ያችን መለኪያውን አደረጉና አንተ ኮሮና አይደለም ለምን አትመረመሩኝ በቴምፕሬቸር ብቻ ለምንድን ነው እንደዚህ የምትሆኑት እኔ በሞት ምንም አይደለም አንድ ሰው ነኝ ግን ህዝብን መበከል አልፈለኩኝ ለጤና ባለሙያም ነኝ ኳራንታይን ሄድኩ ሪጂናል ላቦራቶሪ ሄድኩ እዚህ ሲሉኝ ልጄ ጤና ጥበቃ ይደውላል ጤና ጥበቃዎች ለኦሮሚያ ጤና ቢሮ ይደውላሉ ኦሮሚያ ጤና ቢሮ ወደ አዳማ ይደውልና በአስቸኳይ ምርመራ እንድታደርጉ ብሎ ይነግራቸዋል መሰለኝ ተመረመርኩኝ ከዛ በኋላ ራሴን ከማንኛውም ሰው እንዳልገናኝ ውጤቴን እስካውቅ ድረስ ሆቴል ገባሁኝ ሆቴል ስገባ ነገርኳቸው እኔ እንደዚህ ራሴን ጠርጥሬያለሁ የተረጋገጠ ነገር የለም ምልክቶች ይታዩኛ ክብር ትፈቅዱልኛላችሁ አልኳቸው እንፈቅድላለን አለችኝ ማንም ሰው እንዳይመጣ እኔም ወደ ውጭ አልመጣም በስልክ አነጋግራቸዋለሁ የምፈልገውን ሰርቪስ ይቀመጡልኝ ጓንት አድርጉ ግላብ አድርጉ አፋችሁ ላይ ማስክ አድርጉ ብዬ ነገርኳቸው እግዚአብሔር ይስጣቸው ተባበሩኝ በሁለተኛው ቀን ተደውሎ አዳማ ጤና ቢሮ ፖዘቲቭ ሆነሃል አለ ህብረተሰቡ ከጤና ባለሙያዎች የሚሰጡትን ምክሮች በመተግበር የኮሮና ቫይረስን መከላከል እንዳለበትም ተገልጿል የምመክረው እንግዲህ ከኔ በላይ ይህንን ስቃይ ያየ ሰው የለም እኛን በሽታ ልንቆጣጠር የምንችለው ጤና ጥበቃ ሚኒስቴር ከአለም ጤና ጥበቃ የሚተላለፉ መረጃዎችን በትክክል ተግባር ላይ ማድረግ ነው በጣም ቀላሎች ናቸው አንደኛ እጃችንን በተደጋጋሚ መታጠብ ነው ያለመሰልቸት በዛሙና ወጣ ብለን ወደ ቤታችን ከመጣን ቤተሰብን ከመነካካት ከመሳብ መቆጠብ እጃችንን በሳኒታይዘር በአልኮል መጠራረግ ነው በቃ ከዛ በተረፈ ደግሞ አስገዳጅ ሁኔታዎች ካልገጠሙን ከጤት ባንወጣ መልካም ነው ከወጣንም ደግሞ ከሰዎች ላይ በተቻለ አቅም ሁለት የአዋቂ እርምጃ ተብሏል ወይም 2 ሜትር መራራቅ ከሰው ላይ ይህንን ማድረግ ነው አፋችንና አፍንጫችንን መሸፈን በጣም ቀላል ነገር ነው ባችን ይህንን ካደረገ ራሱን ጤናውን ይጠብቃል ቤተሰቡን ይጠብቃል ቤተሰቡን የጠበቀ ደግሞ አካባቢውን ይጠብቃል አካባቢውን የጠበቀ ደግሞ ይህችን ሀገር እንታደጋታለን ሰዎች በተቻለ መጠን ራሳቸውን በመኖሪያ ቤት ውስጥ በመገደብ የተለያዩ መልካም ተግባራትን ማከናወን እንዳለባቸውም ተጠቁሟል ቤት ውስጥ መቆየት ትችላለህ እንዳይሰለች የራስ ሜካኒዝም መፍጠር ነው አልጋ ላይ ተኝቶ መዋል ጥሩ አይደለም ለበሽታ ይዳርጋል ሶፋ ላይ ቁጭ ብለህ ቴሌቪዥን ብቻ ማየትም ጥሩ አይደለም ደምህ ሊረዳ ይችላል ጠዋት ጠዋት ከአንድ ሰዓት እንቅስቃሴ ማድረግ አለብህ እኔ ጠዋት ጠዋት ተነስቼ እንቀሳቀሳለሁ ግቢ ሰዎችም ይህን መተግበር መቻል አለባቸው አረፍ ብለው ደግሞ ግቢያቸው የተለያዩ መጽሐፎችን ማንበብ ህብረተሰባችንም ይህን ማድረግ አለ በኢኮኖሚው መስክም ህብረተሰቡ የመደጋገፍ ባህሉን አጠናክሮ ሊቀጥል እንደሚገባ ተገልጿል እንግዲህ የፊታችን አርብ በመላው ኢትዮጵያ ኦርቶዶክስ እምነት ተከታዮች ዘንድ ነገ ማለት ነው የስቅለት በዓል ይከበራል የዘንድሮ በዓል የዓለም ስጋት የሆነው ኮሮና ቫይረስ ወረርሽኝ እየተስፋፋ ባለበት ወቅት ነው የሚከበረው በእለቱ የሚካሄደው ስግደትና ኮሮና ወረርሽኝ መስፋፋት ምክንያት እንዳይሆን በየቤቱ እንዲከወን ይመከራል ነጻነት አለማየሁ በዚህ ላይ ተጨማሪ አላት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በየአመቱ በጋራ ከሚከበሩ በዓላት መካከል የስቅለት በዓል አንዱ ነው። የኢየሱስ ክርስቶስን መከራ መቀበልና በመስቀል መሰቀል በማሰብም ህዝበ ክርስቲያኑ እለቱን በየቤተክርስቲያን በመሄድ በጋራ እየሰገደ ያሳልፈዋል። ይሁንና ዘንድሮ በዓለም አቀፍ ደረጃ በተከሰተው የኮሮና ቫይረስ ወረርሽኝ ስጋት ይህንን እለት ስናሳልፍ በጥንቃቄ ሊሆን እንደሚገባ የሃይማኖት አባቶችና የጤና ባለሙያዎች ይመክራሉ። ተዛብረን ያነጋገርናቸው የእምነቱ ተከታይ የአዲስ አበባ ነዋሪዎችም የቫይረሱን ስርጭት ለመከላከል በዓሉን በየቤታችን ሆነን ብናከብረው ሲሉ ይናገራሉ። አላሰው ነው የዘንድሮ ስክለት በዓል ለየት ባለ መልኩ ልናከብረው ነው። እንግዲህ በዓለም አቀፍ የመጣ ማለት ነው ምንም ማድረግ አይቻልምና የሃይማኖት አባቶች መንግስትን ያወጡት መመሪያዎች አሉ። እነዚህ መመሪያዎችን ጠብቀን ነው ማክበር ያለብን በዓሉ። እንግዲህ የሃይማኖት አባቶችም መንግስትም ይሄን እነዚህ መመሪያዎች ያወጡት የኛን ጤንነትን ለመጠበቅ ከሚተገበሩ ተብለው ከተቀመጡት አንዱ ምንድነው ቤትን ሆነን ማክበር ነው። ቤታችን ሆነን ፈጣሪን ብናመሰግን ብንጸልይ ምንም ማለት አይደለም። ከዛ በኋላ ያው ነገሮችን ሲያልፉ መደበኛ ህይወታችን
ይመለሳል ብዬ አስባለሁ። ስንሰበሰብ ዛን ተሻሻለ ምን እንላለን ስንት ግዴለሻለ ይያምናለው እኔ በበኩሌ ያደም የተዘጋው በዚህ እግዚአብሔር ካለ ደግሞ ከፈተልናል ራሳችን በመጠንቀቅ እንጂ እኔ አመት ባል መጥቷል ልምላብዬ እንደፈለኩ በየቦታው ህዝብ ከበዛበት ከገባው ከወጣው በሽታው እየተባባሰ ከራሴ መልፎ ለህዝብ ይያራፈው ሄዳለሁ። ስለዚህ መጠንቀቅ ነው። የተለያዩ የመገናኛ ብዙሃን ሰሞነ ህማማቱን ጨምሮ በቀጥታ የለቱን ሃይማኖታዊ ስርዓት ስለሚያስተላልፉ ህዝብ መመኑ ቤተክርስቲያን በመሄድ ላላስፈላጊ ችግር ከመጋለጥ ይልቅ ያንን እየተከታተለ ቀኑን ሊያሳልፈው ይገባል ሲሉ ያነጋገርናቸው አስተያየት ሰጪዎች ይመክራሉ። የኮሮና ቫይረስ በተለይ የሚተላለፈው አንቺ ብቻሽን ስለተጠነቀቅሽ ብቻ አይደለም፣ ሌላው መጠንቀቅ ስላለበት ከሰዎች ጋር ንክኪ መኖር ስለሌለበት መንግስት ማወጃል። ይሄንን ችግር ለመፍታት ደግሞ አብዛኞቹ ቴሌቪዥን ጣቢያዎች የሃይማኖት ስርዓቶችን ያስተላልፉ ይገኛሉና ህብረተሰቡ ቤቱ ሆኖ ማድረግ ያለብን ቤታችን ሆነን ጸሎቱን እየተከታተልን ትልቁ የአርብ ስቅለትም እንደዚህ አርገን ብናሳልፈው ብዬ ነው የማስበው። ስግደት ደግሞ ለተባለ ቤተክርስቲያን አትምጡ ተብሏል። ቤታችን ብንሰግድ በቃ በፊት እንደጀመርነው ቤታችን ብናደርግ ጥሩ ነው። ጉዳዩን በማስመልከት ቀኑን ህዝበ ክርስቲያኑ እንዴት ማሳለፍ አለበት ያልናቸው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የፓትርያርክ ልዩ ጽህፈት ቤት የውጭ ጉዳይ የበላይ ኃላፊ ሊቀ ጳጳስ ብፁዕ አቡነ አረጋዊ በተቻለ መጠን በቤተክርስቲያኑቱ የተላለፉ መመሪያዎችንና በጤና ባለሙያዎች የሚሰጡ ምክረ ሐሳቦችን ተግባራዊ በማድረግ በዓሉን ማሳለፍ እንደሚገባ ተናግረዋል። በሰሙነ ህማማት ካህናትና ምእመናን ከእህል ከውሃ ተከልክለው ከነገርና ከኃጢአት ርቀው የህማሙን ነገር የሚያወሳውን ዜማ ሲያዜሙ፣ ግብረ ህማም በመባል የሚታወቀው መጽሐፍ ሲያነቡ፣ ሲሰግድና ሲጸልዩ ይሰነበታሉ። የህማማትን ዕለታት እና አሁንም የጤና ባለሙያዎች የሚሰጡትን የሃይማኖት አባቶች የሚሰጡትን ምክረ ሐሳብ መሰረት በማድረግ ያለ ንክኪ የአካል ርቀት በአጠቃላይ የተሰጡ ምክረ ሐሳቦችን ተግባራዊ በማድረግ ብዛት ሲኖር ተላላፊ አቅሙ የበሽታው እጅግ ከፍተኛ ስለሆነ ለደህንነት እና ለሰው ጥንቃቄ ከሐኪሞች እና ከሃይማኖት አባቶች የሚሰጠውን መመሪያ ተግባራዊ ማድረግ ነው ሻለ የሚሆነው። በዚህ መንገድ ብናየው ጥሩ ነው። ህዝበ ክርስቲያኑ ከስግደቱ ጎን ለጎን በኢትዮጵያና በዓለም የመጣውን ወረርሽኝ እንዲመልሰው ጸሎት እንዲያደርግም መልእክታቸውን አስተላልፈዋል። በሱ ቁስል ተፈወስን የሚል በትንቢተ ኢሳይያስ ምዕራፍ 53 ቁጥር 6 ላይ እንዳለው ስለኛ ብሎ መገረፉን፣ ስለኛ ብሎ መቸንከሩን፣ ስለኛ ብሎ መሰቀሉን እያሰብን መስገድና በጸሎትም በፍጹም ልብ ለሀገራችን እና ለዓለም የሰው ልጆች ሁሉ አሁን እያየነው ባለነው ወቅታዊ ጉዳይ ላይ እግዚአብሔር ዕለቱን እንዲያሳጥር መፍትሄ እንዲሰጠን ከሰው ልጆች አቅምና እውቀት በላይ የሆነውን ቫይረስ ወይም ደግሞ ቸነፈር እግዚአብሔር እንዲያስወግድልን ትግደቱን እንዲያከናውን አደራ ለማለት ወዳለሁ። FM 97.1 አዲስ መረጃችን እየተከታተላችሁ ትገኛላችሁ። እንደምናደርገው በየአካባቢው እንደዚሁም በመንግስት ተቋማት እንደዚሁም ደግሞ በተለያዩ አካባቢዎች የሀብት ማሰባሰብ ስራ እየተሰራ ነው። የተለያዩ ክፍለ ከተሞችም በዚሁ ስራ ተጠምደዋል። ከዚህ አንዱ የቃሊቲ ነው፣ ይቅርታ የአቃቂ ቃሊቲ ክፍለ ከተማ አንዱ ነው። የክፍለ ከተማው እና ስራ አስፈጻሚ ጋር ደውለናል። ወይዘሮ አስራት ንጉሴ ስልክ መስመራችን ላይ ገኛሉ። ጤና ይስጥልን፣ እንደምናመሹ? እግዚአብሔር ይመስገን። እንደው እስኪ የእናንተ ክፍለ ከተማ ላይ የሀብት ማሰባሰቡ ከዚህ ከኮቪድ-19 ጋር ተያይዞ የችግርተኛ ወገኖችን ለመርዳት በሚያስችል እንቅስቃሴ ተጀምሯል እና ምን ይመስላል? እንግዲህ የሀብት ማሰባሰቡ ስራ በበጎ ፈቃደኛ የማህበረሰብ ክፍል፣ የበጎ ፈቃደኞች ወጣቶች፣ እንዲሁም በመንግስት መዋቅር ውስጥ ያሉት አካላቶች በመተባበር ነው ሀብት እየሰበሰብን ያለ ነው። ሁሉም የክፍለ ከተማችን ነዋሪ በኢትዮጵያዊነት መንፈስና አሁን የገጠመንን ችግር በመተባበር በመተጋገዝና በጋራ በመካፈል እንሻገራለን በሚል አስተሳሰብ ነው ሀብቱን እየሰበሰብን ያለ ነው። ሀብት መሰብሰብ ብቻ አይደለም፣ ይሄን ሀብት ከሰበሰብን በኋላ ለሌለው ራሱን ችሎ ወይንም ደግሞ ከመንግስትም ከህዝብም ድጋፍ ለሚፈልገው የደሃ ወይንም በኑሮ ዝቅተኛ የሆነ ማህበረሰብም ጭምር ለየታ ሰርተናል። ከሀብት አሰባሰብ አንጻር ስንመለከት እንደ ክፍለ ከተማችን ግብአቶችን ወይንም ደግሞ የምግብ እህሎችን፣ የንጽህና መጠበቂያዎችን፣ የእጅ ማስታጠቢያ ሮቶዎችን እና ህንጻዎችን ሳይጨምር ከ22 ሚሊዮን ብር በላይ ለማሰባሰብ ሞክረናል። ከዚሁ ጋር በተያያዥነት ህንጻዎቻቸውን፣ ቤታቸውንና የአከራይ ተከራይም ጭምር ለ3 ወር ለ4 ወር የሰጡ የክፍለ ከተማችን በጎ ተግባር የሰሩ ነዋሪዎች አሉ።
ይሄን 22 ሚሊዮን ብር ደግሞ እንዴት ነው ተደራሽ ምናደርገው ለሚለው እንደ ክፍለ ከተማችን ወደ 147 ብሎኮች የብሎኮች ተለይቷል። በያ ወደ እነኚህ ብሎኮች ማለት የምግብ ማከማቻ ወይንም ፉድ ባንክ የምንላቸው 147 ምግብ የምናከማቸባቸው ስቶሮች አዘጋጅተናል። ወደ 594 በ594 ብሎኩስ በክላስተር አድራይተን አቀናይተን ወደ 147 የምግብ ባንኮች አዘጋጅተናል። ይሄንን ያደረግንበት ምክንያት ዛው ያሉ ከኛ ድጋፍ የሚፈልጉ ዜጎችን ለመርዳት በአቅራቢያው እንዲሆን ለማድረግና ህብረተሰቡ በትብብር በጉልበቱ የሚያግዝ ሀብት በማሰባሰብም በጎ ፍቃድ ተግባራትን እጅ በማስታጠብና ሌሎች በተለይ ደግሞ አሁን የበሽታ የመተላለፊያ መንገዶች የተባሉትን ርቀትን የማስጠበቅ ስራ የሚሰሩ በርካታ ወጣቶች በክፍለ ከተማችን አሉ። በየብሎኩ ይህንን ሀብት አከማችተን አስቀምጠናል። ማከማቸት ብቻ ሳይሆን ደግሞ የምንሰጠውንም ማህበረሰብ ክፍል ለይተናል። እንደ ክፍለ ከተማችን ከ38,000 አባወራ ወደ 38,000 የሚጠጋ አባወራ የድጋፍ ከማህበረሰቡም ከመንግስትም የሚፈልጉ በኑሮ ዝቅተኛ የሆኑ ወደ 38,000 አባወራ በሰው ስናሰላው ደግሞ ወደ 153,000 በላይ ሰዎች ድጋፍ ያስፈልጋቸዋል ብለን ለይተን አስቀምጠናል። ከዛ ባሻገር እነኚህ የተለዩ ከመንግስትም ከህዝብም ድጋፍ የሚፈልጉ ዜጎች በእያንዳንዱ ብሎክ የትና እንዴት የሚለውን ነገርም ዘርግተናል ማለት ነው። እያንዳንዱ ብሎክ በከተማ መስተዳድር ዳታቤዝ ውስጥ XY ኮርዲኔቱ ፕሎቱና ፓርሴሉ ተለይቷል። ከተማ መስተዳድሩ ይሄንን ማህበረሰብ ለመርዳት ቢፈልግ የእያንዳንዱ ብሎክ አጥራሻ ለይቶ በዳታቤዝ ውስጥ ገብቷል ማለት ነው። ከዛ ባሻገር ይሄንን የሰበሰብነውን ሀብት ለማከፋፈል ዛሬ ላይ ጀምረናል። ዛሬ የጀመርነው በአለም ምክንያት በማድረግ ይሄንን የሚደገፍ የማህበረሰብ ክፍል በአምስት ካታጎሪ ከፍለናል። እጅግ በጣም ሙሉ በሙሉ የመንግስትን የህዝብን ድጋፍ የሚፈልግ የመጨረሻውን አካል ዛሬ ያሰባሰብነው ሀብት አመት ባለ የመዋያ ድጋፉን የመስጠት ስራ በሁሉም ወረዳዎች ላይ ጀምረናል። እንደ አቃቂ ቃሊቲ ክፍለ ከተማ 13 ወረዳ አለ። በ13 ውስጥ 594 ብሎክ 147 ፉድ ባንኮች አሉን ማለት ነው። ስለዚህ በየፉድ ባንኮች ውስጥ ሀብቶችን አሰባሰን አከማይተናል። የሀብት የማሰባሰቡን ስራ አጠናክረን ቀጥለናል። ይህን ሀብት ለምንሰጠውም ክፍል ለይተን መረጃዎቻችንን በእጃችን አድራይተን ይዘናል። ለበዓል መዋያ ብለን ደግሞ እጅግ በጣም ዝቅተኛ ደረጃ ያለውን የማህበረሰብ ክፍል ዛሬ ላይ በሁሉም ወረዳዎች በሁሉም ብሎኮች የበዓል ስጦታ ስራ መስራት ጀምረናል ማለት ዛሬም ነገም ይቀጥላል። እስከ ቅዳሜ ድረስ አጠናክረን የምንቀጥል ይሆናል። በዚህ አጋጣሚ ይህንን ሀብት በመሰብሰብ ሀብታቸውን በመስጠት ቤታቸውን በመስጠት አከራዮች ለተከራያቸው 3 ወር 4 ወር በመተው ለሰራተኞቻቸውን ደሞዝ በመተው ያገዙንም የክፍለ ከተማችንን በጎ ሰዎች ደግ ሰዎች በክፍለ ከተማችን ማህበረሰብ ስም ላመሰግን እወዳለሁ። በጣም አረጋ ያመሰግናለሁ ወይዘሮ አስራት ንጉሴ። በቀጣዩ ጊዜ ደግሞ የመጨረሻው ምዕራፋችሁ ምን ደረሰ የሚለውን በአዲስ መረጃችን የምናገኘው ይሆናል። መልካም ጊዜ ይሁንልዎት። እግዚአብሔር ይስጥልኝ። አመሰግናለሁ። መልካም በዓል። FM 97.1 አዲስ መረጃችን እስካሁን ስትከታተሉ የቆያችሁት ነበር። ከተማ ለማርያም አብሬያችሁ ቆይቻለሁ። እስክንድር በቴክኒክ አብረን ቆይቷል። ከቀሪው FM 97.1 ጋር መልካም ጊዜ።